በስማብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን በናሴ ወር የሚነበብ የአባ ሳሙኤል ዘዋል ድባ ገድል አንድ አምላክ በሚሆን ባብ በወልድ በመንፈስ ቅዱስ ስም ዳግመኛም ከዚህ በፀዋዊ መስተጋደል ማር ሳሙኤል የተነሣ የሆነውን ይህን ድንቅና ጹፍ እነግራችሁ ዘንድ ስሙ እንዲህ ሆነ አንድ ቀን የመንፈሳዊ በገዳም ውስጥ ሳለ እኛ ዜናውን ለመስማትና ለቅዱስ ባሉ ክብር ተሰብስበን ነበር አንድ ቀን እንደ ልማዱ ሲጸልይ የመቤታችን ማርያም ምስጋናን ማንበብ ጀመረም ስሟንም በጠራ ጊዜ ቤቱ ከመሠረቱ ተነዋወጠም አባታችንም በውስጡ ሆኖ ሲያነብ ከምድር አንድ ክፍል ያህል ከፍ አለ ከተመረጠ ማር እንደ ነበልባል ከሚወጣው ለዚህ ቃል ክብርም የሚይዘው ሳይኖር ቤቱ ከምድር ከፍ ብሎ ባየር ቆመም የሚነበበው የድንግል ምስጋና በተፈጸመ ጊዜም ያ ቤት ወደ ጥንት ቦታው በእግዚአብሔር ፍቃድ ተመለሰም እንዲ ያለ ድንቅ ያየ ወይም የሰማ ማነው ባለ ሥራው ድረስ ዝናብን ተሸክሞ በአየር ውስጥ እንደሚቆም ደመና ቤትን ያለመሠረት የሚያቆም ማነው። እንዲሁም የቤት የሕይወት እናት ምስጋና ሲነበብ ወደ መቋሚ አልተመለሰም የፈጣሪን እናት ምስጋና ዘወትር የሚያነብብ እጹ ነው እሷም ስሟን መጥራት የማይረሳውን ሁሉም በያዘው በፈጣሪ ፊት ዘወትር ስሙን መጥራት አታቋርጥም ሰወዳጅናትና ጸሎቷ ልመናዋ የተወዳጅ ልጇ ምሕረት ከእኛ ጋር ይኖር ለዘላለሙ አሜን ይህም አባታችን ጸሎቱን በጨረሰ ጊዜ ያንም ቤት ከምድር ጀምሮ ለካው አንድ ክንድ ያህል ሆነም ያን ጊዜ አደነቀ እግዚአብሔርንም አመሰገነው ክብር ይግባውና ለዘላለሙ አሜን አንድ ቀን ምሽት በሆነ ጊዜ አባታችን ማርሳሙያ የሚበላውን ምግብ የእንጨት ሥር አቀረቡለት ባርኮም በጉልበት ውሳኑን አስቀምጠም ሰይጣንም እባብን ተመስሎ መጣም በአባታችንም ራስ አንጻር በጎቹ ተሽሎክልኮ በማዕዱ ላይ ምራቁን ተፋ ረዳቱን ዘሩ ጠርቶ የጠላታችን የሚያደርገውን ተመልከታለው ሁለቱም ምራቁን ሲያንጠባጠብ አዩት ያደቀ መዝሙርም እባቡን ይመታው ዘንድ በትር ወሰደም ከአባታችን እግር ስርም ወደቀ የሄደበትንም አጡት አባታችን ግን በልቡ ጨክኑ ወልድ በመንፈስ ቅዱስ ስም ያንን ማድ ባረከው ይበላም ዘንድ ጀመረም ያ ደቀ መዝሙርም አባቶ መርዝ ትበላለህን አለው አባታችን በአቦወልድ መንፈስ ቅዱስ ስም ከተባረከ መርዙና መድኒት ሁሉ ይሻራል ደቀ መዝሙሩም ብቻን ትበላለህን ለእኔም ስጠኝ አለው ሁለቱም በሉ የነካቸውም ነገር የለም ማዕዱንም ከጨረሱ በኋላ እባቡ ወጥቶ ሞተም ጸሎታቸውና በረከታቸው ከሁላችን ጋር ትኖር ለዘላለሙ አሜን አንድ ቀን አባታችን ሳሙኤል ረዱን አዘዘው እንዲህም አለው ሄድና እገሌን ከሰው ፍላጎት ተለይቼ ትንሽ ጸልይ ዘንድ ሰው ወይም ማንም በማያገኘው ጸጥታ ባለበት በረሃ መካከል ጥልቅ አድርገ ጉድጓድ ቆፍርልኝ በለው አለው ይህንንም ብሎ ደቀ መዛሙርቱ ሳያውቁ በስውር ወጣም ነርሱም ባጡት ጊዜ ጮሁ አለቀሱ እንዲህ እያሉ አባት ሆይ የአይናችን ብርሃን ትተን የትሄድ ወገኖች መጥተው በጠየቁን ጊዜ ምን እንመልስላቸዋለን ወንድሞችን ያጽናና ዘንድ ወደ ገዳማት ወይ ሽማግሌዎችን ይጎበኝ ዘንድ ወደ አድባራት ሄደንላቸዋለን አባት ሆይ እነሆ ወንድሞች መድኒት የሆነችውን የቃልን ጣም ይሰሙ ዘንድ ተሰብስበዋል ይህም ብለው ይፈልጉት ዘንድ ወደ ገዳም አተበተኑ እርሱ ግን ከገዳሙ በኋላ እንደ ፈለገው ጉድጓድ እስከሚቆፍር ድረስ ተሰወረም የመላእክት አለቃ ሚካኤልም ወደ እርሱ መጥተው ሰላምታ ሰጠው እንዲህም አለው ሳሙኤል ሆይ እንደዚህ አታድርግ የልጆችንም ባተመልከት ፈጣሪ ጌታ ወደ ሕያዋን አገር ወስድ ዘንድና ወይም እንደ ኖክና እንደ ኤልያስ ወደ ሰማይ ላሳርግ ባለ ጊዜ አንተ ግል ልጆቼን የትተዋቸዋለሁ ያልከውን ቃል እንዴት አታስበውም አሁንም ወደ ቦታ ተመለሳለው ይህንንም ብሎ ወደ ሰማይ አድርግም ዳግመኛም ደቀ መዝሙር ቅዱስ አባታችንን ጠየቀው እንዲህም አለው አባቶ ሥራ አንስቲ ንገረኝ እነዋ ይሃለሁና አትበላም ውሃም አጠጣም። ለዐይኖችም እንቅልፍ አሰጥም እንደ ውኃ እስከሚፈስ ድረስ እንደ መንኵራኵር እየተገለባበት ትሰግዳለ ሥጋህ ደረቀ ሁድህ ተጣቃም አንጀትም ተጣበቀ አለው ይህ ኀይል ኬት ነው ብዙ እንደሚበሉና እንደሚጠጡ ጐበዛዝት ትበለታለ በራሱ ላይ የውኃ ምንጭ እንዳለው ወንዝ የሚመነጭህ ይህም ባኬት ነው እንደ ነፍስ ይወድሃለሁ ትለኛለ ሥራህን ለምን እኔ ግን ሥራ ያስደንቀኛል ላለው እርሱም መለሰ እንዲም አለው ልጄ ሆይ አልሸሽግም እነግር ዘንድ ስማኝ በሳፍ አገር ሳለሁ ከባድ ማምያዘኝ ሥጋ ያለቀ ሰውነት የቀለጠ ለሞት ቀረብ ከዚህ በኋላ መልአኩ ነጠቀኝ ወደ ሰማይም አሳረገኝ በዚያም የተከፈቱ ዐሥራ ሁለት በሮችን አየው እነዚያ በሮች ከቆሙ ሠራዊቶቻቸው ጋር በውስጣቸው አስራ ሁለት አለቆችን አየው እነዚያም የበር ጠባቂዎች ፈጥነው መጥተው ፈጥነው ተነስተው ቀድሞ እንደሚያውቁኝ ተቀበሉኝ በደስታ በሮችን ከፈቱልኝ ከዚያም በኋላ ወደ ትልቁ ንጉሥ አገር ወደ ኢየሩሳሌም አደረሱኝ እርሷም በክብር የተሸለመች ናት የአገሯን ጥግ ጳዚዮንና መረግድ ያሉባት ናት መሠረቷም በእንቁና በያክንት ነው ሜዳዋን ምሳት ነው ጠፈሯና የአገሯ ቅጽር እንደ ንጽሕ ወርቅ የሚያበራ ነው በሮቿ ዐሥራ ሁለት መሠረቶቿም ዐሥራ ሁለት ናቸው የንጻዋም ውበት የሚያስደንቅ ነው መልኳን መረዳት አቃተኝ የቤቷ ወለልም በቀይ ወርቅ ድንጋዮች የተነጠፉ ናቸው እንደ ፀይ ግርና እንደ ንጋት በውስጡ ክብር ዕንቁ የሚያበራ ይመስላል እንደ እርሷ ያለ ቤት አላየሁ በሰማይና በምድር የሚመሳሰላት የለም በዚያም የቀደሙ አባቶችን አየኋቸው ከእነዚህም ንጹዋን የሆኑ ሐዋርያት ድል አድራጊዎች ሰማታትና አክሊል የለበሱ ሁሉ ከዚ ያሉ በዚያም በመቀመጫ ከፍ ያሉትንና በክብርና በምስጋና የተሸለሙትን አየኋቸው ቁጥራቸው ሰባ ሊቃውንት ናቸው ጠመካከላቸው የብርሃንናት ሕይወትን የወለደች ድንግል ንጽት ማርያም በታላቅ ክብራለች የሰማያውያን ነገድ በፊቱ ያመሰግናሉ ሁሉም ተነስተው ከበቡኝ ከዛሬ በፊት እንደሚያውቁኝ ሰላምታ ይሰጡን ጀመር የደቀ መዛሙርት አለቃ ጴጥሮስም ዓለምን የናክ የክርስቶስን የመስቀል ቀንበር የተሸከምክ ወዳጃችን ሳሙኤል ሆይ ሰላምታ ይገባሃል እያለ ቀድሞ ሰላምታ ሰጠኝ በመከራችሁም ተመልሰ አንተ ታምሃል ተቸግረሃል በምድር ላይ በዚህ ሥጋ ብዙ መከራዎችን ተሸክመሃልና እነ ለዘላለሙ ፍጹም ደስታ ወደማያልቅ በረፍት ቦታ ዛሬ ተደሰት ይችው ሐዘን ወይም መማም የሌለባት የረፍት ቦታ ኢየሩሳሌም ሰማያዊት ናት አንተ ብፁ ነህ መኖሪያው ከዚህ የሚሆንም ብፁ ነው ዱካህን የሚከተሉትም ብፁሐን ናቸው አለኝ ከዚህም በኋላ የተሠራ ማዳመጡ ፈጽሞ ይጣፍጣል ማዕዛው እስከ ሁለቱ የበር መቀመጫዎች ድረስ ከፍ ይላል የማዕዛው ጣም ፈጽሞ መልካም የሆነ የሴሬቅን ወይና መጡ ከነርሱም ጋር ጠጣው ልጅ ለጂሁን ከዚያን ቀን ጀምሮ የመብልን ጣምና የስጋን ድካም ረሃብንና ጥምን የዚህን ዓለም ሐሳብና ተርላ ደስታውን ምረሳው ሥራውም ሁሉ ከልብ የተጣለ ወጣም ሙጣም ሆይ በማን በማንስ አምሳ ልንመስልሃለን በውበትና በመልክ በሚያገለግሉ በገነት ቅርንጫፎች በሚጠጉ ማብል በማያውከው በባርም ወገርነውን አንተ ክንድ የማያወዛውዘው የሃይማኖታችን ምሰሶ የአጥራችን ግርግዳ የጠላት እጅ የማይቆርጠው የርስታችን ገመርነህና አሁንም አባት ሆይ በኃጢአት ባር ለሰጠምን ርኩሳን ጸልይልን የዘመኖች ማዕብል እንዳያውከን ቅዱሳን በእውነት ያለ የጽድቃ ጽፍን በሚጎናጸፉ ጊዜ ራቁታችንን እንዳንሆን በብርሃን እጸዳ ለራቁታችንን ክደን ቅዱሳንና ድል አድራጊዎች ሰማዕታት ደስተኞች ከሆኑ ትጉሃን መላእክትና ከሰማይ ሠራዊት ጋር በተሰበሰቡበት በመድኒታችን እጅ የቁርባን ማድ በሚሠራበት ጊዜ የተለየን እንዳንሆን ጸሊልን ለዘላለሙ አሜን ወንድሞቼ ሆይ በአምላኩ ፍቅር የተወጋ ስለ እርሱ የዓለምን ተድላ ደስታ የጣለም በገድልና በመከራ ሕይወቱን ያሳለፈ የብዙዎችን ነፍሳት ከኀጢአት ባሕር ያሻገረ ወደ ላይ ለመነጠቅ መንፈሳዊ ክንፍ የተቀበለም በሥጋ ሳለ የገነትን መብል የተሳተፈ በዚያም የቅዱሳንን ማረፊያ ያየ እኛን ለመባረክ መውረድን ዘወትር ያላቋረጠ የዚህ ቅዱስ ገድል ለመስማት አንስነ። ለዘላለሙ አሜን አንድ ቀን ይህ ቅዱስ በገዳሙ ሳለ የሆነው ይህን ድንቅ ዳግመኛ ስሙ የነግውን ጸሎት በጨረሰ ጊዜ ይዘዋወር ዘንድ የተሰወሩትን የሚያጥናናበትና በረከታቸውን የሚቀበልበት ጊዜ ነበር በገዳም ውስጥ ያሉትን መነኮሳትም የሚጎበኝበት ጊዜ ነበር በዋሻ ውስጥም ሆኖ በላዩ ካለችው የቅድስና ክብር የተነሳ ከአጋንንት ድንጋጤ ስውርና ግልጥ ከሆነው ምትሐት ሁሉ የተነሣ ልቡናው እንዳበራችለት የሚደርስባቸውን ሁሉ ያውቃል ከሚጣላቸው የጠላጠብና ከዚህም መከራ የወደቁትን ሁሉ ያነሳቸው ነበር አዳኝ የሆነሽ ምልክትንም በተወዳጅ ተስፋና በገድል ያጽናናቸው ነበር እንዲሁም ሲሄድ ከበራው አስጨናቂነትና ርዝመት የተነሣ መንገዱን ሜድ አቃተው ክረምቱ አልፎ ሳሩ የሚያፈራበት ጊዜ ነውና መራመድ ባቃተው ጊዜም እግዚአብሔር ወደ ወደደው ይመራው ዘንድ ትልቅ አንበሳ አላከለት መንገዱንም ይጠርግለት ጀመር አባቱንም እንደሚያገለግል ተወዳጅ ልጅና ለመምህሩ እንደሚታዘዝ ደቀ መዝሙር በፊቱ ይሄዳል ሳርና ቅጠሉን ከወዲ ወዲያ በጅራቱ በእግሩ ያስወግዳል ጥቂትም እንደሄደ በኋላው ይመጣ ዘንድ እንደሚጠቅሰው ፊቱን ወደ አባታችን ይመልሳል ሳይለየው ከጠዋት እስከ ሶስት ሰዓት ድረስ እንዲህ አደረገም የእግዚአብሔርም ሰው ወደ ወደደው በደረሰ ጊዜ ያንን አንበሳ እኔ ፍላጎቴን አግኝቻለሁ አንተም ወደ ፈለክበት ሂድ ረዳት እንደወንከኝ ለአንተም እግዚአብሔር ይርዳ ከሚገባው ምግብን ይስተህ ያም አንበሳ ትንሽ እንደሄደ ከእርሱ ሳይርቅ የእግዚአብሔር ቅዱስ እንደመረቀው እግዚአብሔር ምግቡን ትልቅ አጋዘን ሰጠው አባቶቻችንና ወንድሞቻችን ሆይ እግዚአብሔር በቅዱስ ወንጌሉ ለእናንተ አለው አሁንም እርስ በርሳችሁ እንድትፋቀሩ አዲስ ትእዛዝ እሰጣቸዋለሁ እርስ በርሳችሁ ከተፋቀራችሁ እናንተ ደቀ መዛሙርቴ እንደሆናችሁ በዚህ ሁሉ አውቃቸዋለሁ ብሎ የተናገረውን ቃሉን የማይዋሽ በቅዱሳኖቹ ላይ የሚያደርገውን ድንቅና የእግዚአብሔርን ክብር ተመልከቱ ሰዎች ብቻ የሚያውቋቸው አይደለም እግዚአብሔር ለሚፈሩ አውሬዎችና በእግር የሚሽከረከሩ እንስሳት በሰማይና በምድር ያሉ በክንፍ የሚበሩ ወፎች በባሕር ያሉ በውስጣቸውም ያሉ ሁሉ ስሉስ ቅዱስ በሁሉ ላይ ሥልጣን እንዳላቸው ያውቃሉ እንጂ ጸሎቱና በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን አነሳስቶ አስቶል አስጀምሮ ላስፈጸመ ለሉል እግዚአብሔር ክብር ምስጋና ይሁን አሜን